ሰው ለመርዳት ሰው መሆን በቂ ነው ትላላችሁ አንተም መቄዶንያም እንግዲህ ሰው ለመርዳት ብቻውን ሰው መሆን እንዴት ነው በቂ የሚሆነው ለምሳሌ ገንዘብ ወይ ደግሞ አቅም ወይ ደግሞ እንደው ቢያንስ እንኳን መልካምነት አያስፈልግም ሰው ለመርዳት እኔ በተለይ መቄዶንያ ስጀምር እኔ አይደለም የሚጀምረው ሲጀምሩ ልበልሽ መስል ለዛ ያው ብዙ ሰዎች ሲመጡ የሚሉን ምንድነው ይሄን ሀብታም አነጋግር ተሰማ ኢትዮጵያ ውስጥ ያለ ሀብታሞች አሉ እንትናን በቃ እነዚህ ሰዎች ካረዱ እንደማይሆን ነገር ነው ያ ግን ልክ አይደል ነበርም ይሄው ለፉት ማታት ታይቷል እግዚአብሔር በቃ ይሰራል እግዚአብሔር በተለይ በዶች ላይ አድርጎ ይሰራል አድሮ ይሰራል በሰናቁት ላይ አይሰሩም በተባሉ ላይ በጣም ይሰራል እና እንደዛ ባይሆን ኖሮ መቄዶንያ እዚህ አይደርስም ነበር ሁሉም ሰው ይችላል መርዳት መማር አለመማር ከእርዳታ ጋር ይገናኝ ብር መኖር አለመኖር ከእርዳታ ጋር ይገናኝ ሰው ከሆነ አንድን ሰው ሶሎ መርዳት ብቁ ያደርገዋል በተለይ ሰዎች የሚንቋቹ ሰዎች አሁንም ደግሜ ለመግለጽ የምፈልገው የተናቁት እነዛ ራሳቸው ናቸው ምክንያቱም ወይ በመንፈሳዊ ብቃቱ አይደለም ሰው የሚንቀው ሰው በአለማዊ እንትኑ እንደዚህ አይነት ሰዎች ዲስከሬጅድ መሆን የለባቸውም ተስፋ መቁረጥ የለባቸውም መቄዶንያ የነሱ ቤት ነው መቄዶንያ ሲጀምር የሚገርምሽ የሆነ ስብሰባ ነገር አድርገን ነበር እና ቅድሚያ ለማን እንስጥ ብለን አንድ ሀሳብ ምንድነው ይሄ ድርጅት ሀብታሞች ካረዱሽ ወይ ሰው ካረዳው ስለማያውቅ ቅድሚያ ለነሱ እንስጥ አንደኛው ሀሳብ ደግሞ አይ ለድሆች እንስጥ ሶስተኛው ደግሞ በረጅነት ማለት ነው ማለት በተረጅነት አይደል በተረጅነትማ ስራችን ድሆች ምርዳ ሶስተኛው ደግሞ አይ ቅድሚያ ለድሃ እንስጥ ሶስተኛው ሀሳብ ተስማምተን ይቀጥል ነው ማለት እኔ ለምን መሰለሽ መቄዶንያ እንደጀመርን አንድ ቦታዎች ይሄድ ነበር አላውስ ለከሚያ ለምናን እንኳን አይቀበሉሽ የነግሬሽ መሄድ አለብሽ ያ ነገር እንዳይሆን ነበር የፈለኩት በጣም አንድ ቦታ ቢያንስ ዶች ቅድመ መግባት አለባቸው ሰው መሆንን አንተ እንዴት ነው የምትረዳው ማለቴ እንግዲህ ሰው መሆን ብቻውን በቂ ነው ካልን ሰው ላንተ ማን ነው ምን ማለት ነው ሰው መሆን ማለት ሰው ማንነቱ ነው አመለካከቱ ነው መንፈሳዊነቱ ነው በቃ ሰው የሚገመገም ስለተማረ ማንነቱን አይገልጽም ብር ስላለው አይደለም ስለዚህ ማንነት መለኪያ ነው የሰው በዛ መሰረት ሰውን ለመርዳት ሰውን በቂ ነው ሰው ሁሉ ይችላል ዳም ከአብታም ይበለጠ መርዳት ይችላል ማስረጃ የማኑ መቄዶንያ ነው ባለፉት 10 አመታት ከ10 በላይ የሆነ ነው ወደ 11 የሆነ ነው 11 አመታት መቄዶንያ በዶች ተቋቁሞ በዶች እየተረዳ ዶችን እየረዳ ካለምንም የሚወጭ ፈንድ ዛሬ መቄዶንያ ኦልሞስት በቀን 1 ሚሊዮን ብር እያወጣ ከ7500 ሰው በላይ በአዲስ አበባ መገናኛ ባጃጅ ተራ ነው ደስ ያለ ነው ጋምቤላ ኦፔኖ እንደኛ ኮብልስቶን ገባ ብሎ በአድዋ በበኬ ጎሬ ቆንሲላ አጠገብ አዳማ ደግሞ ደራርቱ ትምህርት ቤት አጠገብ ደሴ ሀረር ደከር ማርያም አጠገብ ጉምሩክ አጠገብ ሌሎችም ቦታዎች ላይ ስራ እየሰራ ነው ይሄ ሁሉ የሚሰራው ማን ነው ድሆች ናቸው እግዚአብሔር ይሰራል በቃችን ነገር ግልጽ ማድረግ ፈልጋለሁ እግዚአብሔር አሁን እኛን ሲረዳን እኛን ከረዳን ብዬ ነው ማስበው ሁሉንም ሰው ይረዳል በቃ ሁለቴ ነው ነገር እኔን ከረዳኝ እግዚአብሔር እኔ አንድ ተራ ወንጀለኛ ወራዳ መጥፎ ተራስ ብዙ መስሳት ታዩ አንድ ቢሊዮን ችግር ያለብኝ ሰው እኔን ከረዳ ሁሉም ሰው ይረዳል በቃ ስለዚህ ሁላችሁም እግዚአብሔር ይረዳችኋል መስራት ትችላላችሁ ቤተሰቦች ከአያትህ ጀምሮ እናትህም አባትህም በጎ ሰዎች እንደነበሩ ሰዎችን ይደግፉ ያግዙ እንደነበር ስትናገር ሰምቻለሁና ዛሬ ላለው ቢኒያም ቤተሰቦቹ ያላቸው አስተዋጽኦ ምንድነው? ከአስር ልጅ በላይ ቤት ውስጥ ነበር ከኛ 10 ልጆች ነን። እናቴም ያን ሁሉ ተሸክማ ይሄ ትልቅ ነገር ነው በቃ የኔ አባት እናትም እንደዛው ሞይን ሸሽ ይባላሉና ጎንደር ክፍለ ሀገር እስካሁን በሳቸው የሚምሉ ሰዎች አሉ። እህል እየሰፈሩ አካባቢ ተጠሉ ሰዎች ለሚያመጣላቸው ድሃ እንደው ወረታው ሁሉ ይከፍሉ ነበርና አሁን እስካሁን ድረስ በቃ በርሜሎች ምናምን አሉ ይሉኛል እንግዲህ እኔ አባት በ92 አመቱ ነው የሞተው እሱ እናት ሞይን ለሻሽ በቃ በጊዜው ትልቅ እንደ ኢንጂኦ ባይሆን እንደው ባይባልም አሁን እንዳለው አይነት አዳፊ አግዳሚ የሚበላበት የሚጠጣበት ያን ደግሞ ተከትሎ የኔ አባት እሱም እንደዛው ነበር በጣም ዳ ይረዳ ነበር በፋዘር እኔ የምማረው ነገር በእናቴ ዛሬ 92 አመቱ የኔ አባት ሲያርፍ በጣም የሚገርመኝ ማለት ነው እስከ መጨረሻው ቀን መሄድ ይችል ነበር በጣም ደስተኛ ነበር በቃ ቁጭ ብሎ ነው ያረፈው ጥሩነትም በሱ አየሁት በቃ እኔ ባጭሩ በቃ አሜሪካ ነበር የሚኖረው መጨረሻ ላይ አንድ አመት እዚህ ነው የሚኖረው አገሩ የሚፈልገው አገር ነው የሚመጣው እዚህ ያጋጣሚ አይደለም
ليار فكابي وندم موتشون بس بقولوا كان باندروس تسناب تو تناقع قط منا ترونة تي لجوجو على موتوب بس إس كم إنسات سوي ردانة بس ترونة تي نتيجة كمال أرجعان ميل وانا مسرح نجع عمر ركعة أرجعان ناكو مسكرنا موتوا مسكراتين ناجو مسكراتونن إذا بيرفي تبكان أدوكي أون تبكان ونجل نجونم تكارا كرال ميدن ندزانا شو بك أرجعان مر ركعة نا مسكرنون على المجزا بيرفي كموتا شو بوا مسكراتين ناجو تسفاتين ناجو بك يمكيروني عندنا إنه principle تقولي كني أرجعان تلقى موتا ناجو أرجعان النسو ناجو يو تاج النسو نميتكمو النسو كذا بيركة الناجنة تنش نعكر أرجع يزلال ما يبي تنسر لنا مال ما يربى نعكر جزء تفي نعكر أوتش تتكا مينش جوتشي بارك على سوست رج زري بارك سو لمردات سو مهون بكينا ودم ميلو انسها سا ودم ميلو مره لممتات يا أبات درشانة برا ويم كأبات هيواتي تكدانو بلا مانسا تنشلال ولا جوتشي غا اني مورا درسو مالا لوني ني ولا نغير تمج تولي نم من ارغو ولا لو تعال من دني ني مال اغزابير وا من سو لبال من مسواتن تكفلكو من مال كفلكو مسواتن ستكفين واغا متنك نا ولا جوتشي بدام اني ما دنگاتو سوجش ناتشو بدام كنياتم اني مصاف بس لا يونا عند تاريخال الياس بودي بيتو يرال نبي ينو سو عند بقى اچ مگ بسطاچو سي كسطاچو راب نو منم نيلات نا سو دمو መጀመሪያ እስቲ ነው ያለት ሰጠች ለትሞት ነው ማለት እንደዛ አይነት ናቸው እነሱ እንደዛ አይነት ሰው ነው የሚደነቀው ሶስት ሁለት ልጆች ማሳደግ በራሱ ያለው ጭንቅ ይታወቃልና አንተ ምን አበላቸዋለሁ እንዴት አርጌ ዛሬን አሳልፋቸዋለሁ ብለህ አትጨነቅም አያሳስብህም ስለአይተ ነው ያለው እግዚአብሔርን ኃይል ስለዚህ ምንም አልጨነቅም እኔ ለምን እንደሚሆን ስለማቀርገጠኛ ስለሆንኩኝ እግዚአብሔርን ኃይል በማየት ማለት ነውና እዚህ በጣም ኑሮ እንደልብ ነው የሚኖረው ከመካከለኛ ኑሮ በላይ ነው የሚኖሩት መቄዶንያ 7500 ሰው እንግዲህ በሶስት አመት ጊዜ ውስጥ ስታበት ከመናምን ከአንድ ቢሊዮን በላይ የሚገመት ስራ መስራት ይሄ መቼስ እኛ ሰራነው ብሎ የሚያስብ ሰው ካለ በጣም የሚያስቀኝ ሰው ነው በአገር ውስጥ እርዳታ በቀን 1 ሚሊዮን ሰው በጣም ነው የሚገባው በጣም ነው የተያዙት ሙስሊሞች አጂ አርገው ይመጣሉ ኦርቶዶክስ ክርስቲያኖች እስራኤል ይዳሉ ምግብ በሽተኛ ወተት እንደፈለገ ነው የሚኖረው እግዚአብሔር እንግዲህ እየሰራ ነው ማለት ነው ስለዚህ ለምን እንጨነቃለን አንዳንዶቹ ወደ ስራ ገብተው ሌሎችንም ደግሞ በዚህ አይነት ችግር ውስጥ ያሉትን ሲያግዙ እንመለከታለን ለኛ እንደ ተመልካች የሚያስደንቅ እጅን ባፍ የሚያስጭን አይነት ለውጦች ያየንባቸው ሰዎች አሉ አንተ ይሄንን ስትመለከት ምን አይነት ስሜት ነው የሚሰማህ በቃ እግዚአብሔር ምንም ማድረግ እንደሚችል ነው የሚያሳይሽ በቃ የመቅሩን ያየሁት የማይሆን ነገር ነው በቃ በህይወታው ስቴጂ ከባድ ብርማኒ ባላብቱ ኢትዮጵያ ውስጥ ይረዳ ማለት ያለውን ከባድ መሆኑ ስታይና እዚህ ደግሞ ቀን ወደ ቀን እየሰፋ ስራው ሲሄድ ድሮ የነበሩ ጎብኚዎች አሁን ዛሬ ይሉ ስራው ግን እየሰፋ ድሮ የሚረዱ ረጆች ዛሬ ይሉ ስራው ግን ይሰፋል ይሄን ብቻ እቺ እግዚአብሔር መኖር አረጋግጣለሁ መቄዶንያ ውስጥ የማይሆን ነገር ስለሆነ ማለት ይሄ አሁን ለኔና እዚህ ላለነው ሰዎች በጣም ነው የሚገባል አንድ ቀን ወጪ እኔ ዛሬ ደውዬ ማንንም መጠየቃችሁ ዛሬ አንድ ቀን ወጪ ዛሬ አሁን አንድ ወር ብሰጪ በኔ እኔ ቦን አልችልም ማለት አይደለም ይሄን ያመት በየወሩ ማለት አይደለም አሁን ዛሬ ምን በለው ብናታ ዛሬ ብር ማግኘት የምችል ሰው አይደለም ምንም ነገር ለራሴ መኖር የምችል ሰው አይደለም በሽተኛ ነኝ ሲጀመር አይደለም ሰው ልረዳ ለራሴን መዳት የማልችል ሰው ነኝ እንደው ለለምን እንኳን ብልኝ ለምሳሌ ማለት ለመለመን እኮ ቁጭ ማለት አይደለም ሻ ቁጭ ማለት አይደለም ብዙ ሰዓት መቆም አልችልም እና ራሴን እንኳን መዳት የማልችል ሰው ነኝ ተረጂ ነኝ ማለት ነው እዚህ ካሉ አልጋ ቁራኛ ተረጆቹ እስከነሱ እጅ ጋር እነሱ ነኝ እነሱ እንኳንሽ ተኝቶ የሚያግዘው አሉ ቀድም ያልሽው አለ ደካማ ሆኖ መጥቶ እዚህ የሚያገለግል እንደነዛ እንኳን ከነዛ የሚያነስኩኝ ስራ ማልሰራ ሰው ነኝ በቃ ጊዜንም መገደል ሰዎች እንዳይሰሩ ማድረግ እና እግዚአብሔር ብቻ ይሰራል ይሄ ሁሉ ስታደርግ እጅ ላይ ምንም አይነት ገንዘብ ሳይኖር በእምነት ነው የተነሳኸውና ሰው ለመርዳት ሰው መሆን በቂ ነው የሚለው የተነሳንበት ሐሳብ በተግባር የታየበት ነው ብለህ ታስባለህ ማለት እንችላለን አንድ ብቻ ሰው በቂ ነው በቃ ዓለምን ለመለወጥ ያ ሰው በተለይ ብር ባይኖር ጥሩ ነው እግዚአብሔር ይሰራል በዶሻ ያርጉ እኮ ነው የሚሰራው ግልጽ እኮ ነው ሰዎች አሁን ለምሳሌ መቄዶንያ ውስጥ እኔ አሁን ብጠይቅኝ በሽተኞች ራሳቸው የሚሰሩ አሉ ከጎዳና ተነስተው ከኛ የተሻለ የሚሰሩ እና ሰው በቃ መሆኑ በቂ ነው በቃ ምንም አያስፈልገውም ለዘምንም ነገር አያስፈልገውም በቃ ከበቂም በላይ ነው
እና በተለይ ደሃ ደግሞ ይበለጠ በቂ አቀማለሁ የገንዘብ ደሃ ቆ ምን ማለት አይደለም የማይምሩ ደሃ ነው መጥፋት